7 tutorial ዛሬ ይዤላችሁ የመጣሁት ኮምፒውተር ስንገዛ ምን ማየት እንዳለብን የማሳያችሁ ቪዲዮአችን ከመጀመሪያችን በፊት ሰብስክራይብ አድርጉ ደውሉንም ኦል በማድረግ ኖቲፊኬሽን እንዲገባላችሁ ያረጋላችኋል አጫጭር ቪዲዮዎች ስለ ቲክ ቲፖች ስለ ሁሉም ነገሮች የምፈልጉ ከሆነ ደግሞ ቲክታክ ላይ @br7 tutorial ብላችሁ ማግኘት ይችላልላችሁ እንዲሁም አፕሊኬሽኖች ምናን ፖስት ሳረግ ማግኘት የምፈልጉ ከሆነ ደግሞ የቴሌግራም ቻናሌን @br7 tutorial ብላችሁ ማግኘት ይችላልላችሁ የሁሉንም ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ ወደ ቪዲዮ እንግባ ያችሁ 6 አይነት 6ቱን የማሳያችሁ አሪፍ የምላቸውን የማቃቸውን ነው አንደኛው dedicated video RAM እና graphics memory ነው እንዴት ማየት እንደምችሉ አሳያችኋለሁ መጀመሪያ ወደ desktop ትሄዳላችሁ right click ነክታችሁ display setting የሚላል እሱን ትጫኑታላችሁ እሱንም ከተጫኑታችሁት በኋላ ወደ ታች ወርዳችሁ display adapter property አለ ወይም እዚህ አካባቢ አንዳንድ PCዎች አሉ ከዛላ display adapter property እንለዋለን የኔ 2.2 GB ነው graphics memory totally dedicatedው ደግሞ 512 ነው total graphicsu ቢጨምር አሪፍ ነው ሲጨምርም dedicatedአችሁ ይጨምርላችኋል dedicated 512 normal ነው ግን ለጌሚንግ ከፈለጋችሁ 1024 ካረጋችሁት በጣም አሪፍ ነው የሚሆንላችሁ ለፒሲያችሁ ማለት ነው normal ጌሞችን ምናም በደንብ ያጫውታላችኋል 512 ደግሞ እስከ PS 2017 ምናምን smoothly ምንም stack ሳይረግ ያጫውታላችኋል 2017 ምናምን ሁለተኛው ደግሞ ወደ ስቶሬጅ ነው ስቶሬጅ ወደ ነጀመረ ወደ this pc እንሄዳለን ከዛላ this pc ከደም በኋላ ማወቅ እንችላለን ስቶሬጁ የኔውን 226 ሲጀመር 223 500 GB ታብሎ ነው የሚወሰደው በጣም 500 GB አጫጫናችሁ ፊልም ምናምን የምጭኑ ከሆነ ብዙ ነገር የምጭኑ ከሆነ እሱን ኮንሲደር ያረጋችሁ መጨመር መቀነስ ትችላላችሁ ሶስተኛው ደግሞ RAM ነው RAM ደግሞ እዛው ወደዚህ PC ትሄዳላችሁ ከዛላ right click ብላችሁ properties ትነኩታላችሁ property ከነካችሁ በኋላ installed memory or RAM ብሎ ያመጣላችኋል ይሄ RAMው የኔ 4GB ነው 4GB normal ነው እንዳቀማችሁ ያጨመረ 8GB ምናም ሲሆን ለኮምፒውተራችሁ አሪፍ ይሆነ ይመጣል 8GB ሆኖ ሲመጣ ግን ግራፊክሱን 1024 ወይ 512 መሆኑን ያረጋግጣችሁ መምጣት አለባችሁ አራተኛው ደግሞ ባትሪ ነው ባትሪ የሁሉም ብዙ ጊዜ ያየሁት እኔ አንድ አይነት ነው የሁሉም ፒ አሁን የኔ 41440 ነው ሚሊ አምፔሩ ከዛላ እሱ ኖርማል ነው ተለቅም ካለ አሪፍ ነው ባትሪ ብዙ ሰዓት ይቆይላችኋል ሌላኛው ደግሞ ዋንኛው ፕሮሰሰር ነው ፕሮሰሰር ብዙ አይነት ፕሮሰሰር ኢንስታል ማድረግ የሚቻሉ አለ AMD የሚሰራው አለ Intel የሚሰራው አለ Nvidia የሚሰራው አለ አሁን የኔ AMD ነው በቀላሉ ማወቅ የሚቻለው እዚህም ኢትዮጵያስ ብዙ የሚታወቀው እንትን ነው Intel ነው Core i3 Core i5 Core i7 ነው Core i7 እና Core i5 እናንተ Core i5 ብገዙ አሪፍ ነው Core i7 ትንሽ ይወደዳል Core i5 ሆኖ ግራፊክሳችሁን ያመጣጣናችሁ ከራማችሁ ጋር ያመጣጣናችሁ ግዙ እሱ በጣም አሪፍ ነው Intelም AMDም ከሆነ AMD የምገዙ ከሆነ ደግሞ ኢንተርኔት ላይ ሄዳችሁ ኮምፔር ማድረግ ትችላላችሁ አንድ PC ከአንድ PC ጋር ኮምፔር ማድረግ ትችላላችሁ ማለት ነው ሌላኛው ደግሞ ስድስተኛው እና የመጨረሻው ሪፍሬሽ ሬት ነው ሪፍሬሽ ሬት የኔ ዝቅ ያለ ነው 1.8 ጊጋሄርዝ ነው ሪፍሬሽ ስሙዝሊ ራን ያረጋግላችሁ ይረዳችኋል ኖርማሉ 2.0 ምናምን ነው ይሄንን ኮንሲደር ያረጋችሁ ግዙ ፒሲያችሁን እስካሁን ያያችሁት ከተመቻችሁ ከሆነ ባካችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ ጥያቄም ካላችሁ በቴሌግራም መታችሁ መጠየቅ ትችላላችሁ